ተና ስጥልን አድማጮች ይህ የዋዜ ማለች የኮለ ዕለታዊ ዜና ነው ለተሰኞ መስከረም 23215 ዓ ም ከዜናዎቹ ጋር አብርሃም ዘር ይሁን ነኝ ህወት ታጣቂዎቹን ከአማራ ክልል ሰሜን ወሎ ዞን አካባቢዎች ማስወጣቱን ዛሬ በእንግሊዝኛ ቋንቋ ባወጣው መግለጫ አስታውቋል ህዋት ታጣቂዎቼን ከአንዶር በፊት ከያስኳቸው አካባቢዎች ያስወጣሁት በመሬት ላይ ያለውን ነባራዊ ሁኔታ ግምት ውስጥ በማስገባትና ከመንግስትና ከኤርትራ ኃይሎች ጋር በሚደረገው ውጊያ የቦታ ሽግሽግ ማድረግ አስፈላጊ ሆኖ ስላገኘሁት ነው ብሏል ህወት መንግስት በደቡብ ግንባር ድጋሚ ጥቃት ከከፈተ ግን ታጣቂዎቼ የለቀቅኳቸውን አካባቢዎች በድጋሚ ለመቆጣጠር ይገደዳሉ በማለት ዝቷል የህዋት ቃል አቀባይ ጌታቸው ረዳም የቡድኑ ታጣቂዎች ተኩለሽ ጎብዬና ቆቦ ከተባሉ አካባቢዎች መውጣታቸውን በማኅበራዊ ትስስር ገጻቸው አረጋግጠዋል ይህ ዜና እስከተጠናቀረበት ሰዓት ድረስ መንግሥት በጉዳዩ ላይ አስተያየት አልሰጥም አብን የኦሮሚያ ክልል ባለስልጣናት ሰጡት ባለው ቀጥተኛ ትእዛዝ ከአማራ ክልል ወደ አዲስ አበባ በሚጓዙ መንገደኞች ላይ የማገት የማዋረድና ከጉዞ የማስተጓጎል ወንጀል እየፈጸሙ ነው ሲል ዛሬ ባወጣው መግለጫ ከሷል አብን ድርጊቱ ህዋትንና ኦነግሸኔን ከጦር ግንባር ሽንፈት ለመታደግ እየተሰጠ ያለ ስልታዊ ድጋፍ ነው ብሏል ፌዴራል መንግስቱ በሀገር አቋራጭ መንገደኞች ላይ የሚፈጸመውን ይህንኑ ድርጊት አለማስቆሙ የጥፋቱ ተባባሪ ነው ብለን እንድናምን ያደርገናል ብሏል አብን የኦሮሚያ ክልል መንግስትና ፌዴራል መንግስት ድርጊቱ በአስቸኳይ እንዲያቆሙና እንዲያስቆሙ ጠይቋል ታጣቂዎች በኦሮሚያ ክልል ምዕራብ ሸዋ ዞን ውስጥ በሚገኘው ሙገር ስሚንቶ ፋብሪካ የሰራተኞች አውቶቡስ ላይ ዛሬ ጠዋት በከፈቱት ድንገተኛ ጥቃት በትንሹ ሁለት ሰዎች ገድለዋል ሲል ቢቢሲ አማርኛ ምንጮቹን ጠቅሶ ዘግቧል 12 ሰዎች ደግሞ በጥቃቱ ቆስለዋል ተብሏል የአካባቢው ነዋሪዎችና የፋብሪካው ሰራተኞች በአውቶቡሱ ላይ ጥቃቱን የፈጸሙት የኦነግ ሸኔታጣቂዎች ናቸው በማለት ተናግረዋል የፋብሪካው ሰራተኞች ጥቃት ተከፈተባቸው የተባለው የስሚንቶ ግብአት ወደሚመረትበት ቦታ በመጓዝ ላይ ሳሉ እንደሆነ ተገልጧል የሱማሊያው አልሻባብ ዛሬ በማዕከላዊ ሶማሊያ በሂራን ግዛት በለደወይን ከተማ በፈጸመው ከባድ የሽብር ጥቃት የሂርሸበሌ ፌዴራል ክልል ጤና ሚኒስትር ሁሴን እና የሂራን ግዛት ምክትል ገዢ አቡበከር ማዴን ገድሏል ሲሉ የሀገሪቱ ዜና ምንጮች ዘግበዋል አልሻባብ ጥቃቱን የፈጸመው ተሽከርካሪ ላይ በተጠመዱ ቦምቦች እንደሆነ ዘገባዎቹ ገልጸዋል በጥቃቱ ሁለቱን ባለሥልጣናት ጨምሮ በትንሹ አስር ሰዎች ተገድለዋል ተብሏል አልሻባብ ለጥቃቱ ወዲያውኑ ኃላፊነቱን ወስዷል ከጥቃቱ ቀደም ብሎ ከአልሻባብ ከፍተኛ አምራሮች አንዱ መሆኑ የሚነገርለት አብዱላሂ ናድር የመንግስት ጦር በወሰደው እርምጃ እንደተገደለ ተነግሮ ነበር የኡጋንዳው ፕሬዝዳንት ዮሪ ሙሴቬኒ የሀገራቸውና የታንዛኒያ የጋራ ዕቅድ የሆነው የነዳጅ ማስተላለፊያ ቱቦም ግንባታው በተያያዘለት ዕቅድ መሠረት ይከናወናል ሲሉ ማረጋገጫ መስጠታቸውን የሀገሪቱ ዜና ምንጮች ዘግበዋል ሙሴቬኒ ይህንን የተናገሩት ትናንት በካምፓላ በተከፈተው ዓለም አቀፍ የነዳጅ ኮንፈረንስ ላይ ነው የነዳጅ ማስተላለፊያ ቱቦውን ግንባታ የሚቃወሙ የውጭ አካላትን ያወገዙት ሙሴቬኒ ቱቦው በአካባቢ ጥበቃና ስነ ምዳር ላይ ችግር እንዳያስከትል እናደርጋለን ብለዋል የአውሮፓ ፓርላማ የነዳጅ ቱቦ ግንባታው በአካባቢ ጥበቃ ላይ ተጽዕኖ ይፈጥራል በማለት ሁለቱ አገሮች እቅዳቸውን እንዲሰርዙ በቅርቡ አሳስቦ ነበር ንግድ ባንክ ዛሬ የ1 ዶላር መግዣ ዋጋ 52 ብር ከ ሳንቲም እና መሸጫ ዋጋው 53 ብር 6585 ሳንቲም ሆኖ እንደዋለ በድረገጹ ገልጧል የአንድ የእንግሊዝ ፓውንድ መግዣ ዋጋ ደግሞ 55 ብር 7350 ሳንቲም መሸጫው 56 ብር ከ8497 ሳንቲም ሆኗል በተመሳሳይ 1 ዩሮ በ51 ብር ከ39.10 ሳንቲም ተገዝቶም በ52 ብር ከ4188 ሳንቲም ሲሸጡሏል አድማጮች የዋዜ ማለች የኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ ጠናስ